ይሄ ቦታ አዲስ አልተፈጠረም። ፈጣሪ አምላክ አስቀድሞ የሰጠን አካባቢ ነው። ከንጦጦ ጀምሮ የቀድሞዎቹ ባርዛፍና ጽድ ተክለውበታል። ቀጥሎ ያለውን ደግሞ ፈጣሪ አምላክ የሰጠንን ወንዝ ዳርቻ እጅግ አልምተን እየተንከባከብን ልንጠቀምበት ሲገባ አበላሽተነው ወንዙን ተከትሎ የተሰራውን አረንጓዴ ልማት አንድ ትውልድ ጨፍጭፎ በረሃማ አድርጎት የመኖሪያ ስፍራ ሆኖ ጥሩ መኖሪያ ቤት እንኳን ሳይሰራበት ብዙ ወንድም እህቶቻችን፣ አባቶቻችን፣ ልጆቻችን፣ ዜጎቻችን በጥቅሉ በጎርፍ ውሃ ክረምት እየጠበቀ የሚወሰዱበት የሚሰቃዩበት ከፍተኛ በክለትና ከመተንፈሻና ተያያዥ ተላላፊ በሽታ መስፋፋት የነበረበት ቦታ መሆኑን የጤና መረጃዎች ያሳያሉ። የዩኒቨርሲቲ ጥናቶች የሚያሳዩበት ያ አካባቢ ነው። ዛሬ እንደዚህ አምሮ ውሃው ጠርቶ ደርቆ የነበረው ውሃ ፈልቆ ቦታው አረንጓዴ ሆኖ ዛፎች እንደገና ተክለን ዛፎቹ በቅለው አካባቢው የአፈር ጥበቃው የምህዳር ጥበቃው እንደ አዲስ አቆጥቁጦ ከዚያ አትሂዱ አረፍ በሉ የሚያሰኝ በጣም ለሁላችንም የሆነ ስፍራ ይሆናል።